እጢ ነበረው። አያመኝም ነበር በሰዓቱ እና እርጉዝ ነበርኩ። ትንሽዬ እንደ ቡጉር ነገሩ እና ጫፉ ላይ ወጣች እና እሱ ቆሰለ። ሲያመኝ ጊዜ በጣም ስደክም መጣውኝ ወደዚህ። ባዩሽ ሲሳይ በወቅቱ ለአመማት ህመም በአፋጣኝ ወደ ህክምና ተቋም ባለማምራቷ ዛሬ ላይ ለከፋ ህመም ለባሰ ስቃይ ተደርጋለች። ባህር ዳር በጣም ደክሜ ነበረ። ባህር ዳር ለሁለት ወር ተቀመጥኩኝ ቤት ተከራይቶ። ከዛ አልድናልኩኝ አልሻልኝ። ከዛ በቃ እስኪ ህክምና ምናምን ሞከር ተብሎ መጣሁ ወደዚህ። ከዛ ኮተቤ የጤና ጣቢያ ሄድኩኝ። ሪፈር ወደ እንትን ተጻፈልኝ፣ ወደ ሚኒልክ ተጻፈልኝ። ከዛ ሚኒልክ ደግሞ ወደ ጥቁር አንበሳ ተጻፈልኝ። የጡት ካንሰር እንደ ባይሽ ያሉ በርካታ ሴቶችንም ለስቃይ ብሎም ለህልፈት ዳርጓል። በኢትዮጵያ በስፋት ከሚከሰቱ የካንሰር ህመሞች ውስጥ ቀዳሚውን ቦታ ይይዛል የጡት ካንሰር። ይህ ካንሰር እንግዲህ በኢትዮጵያ በተለያዩ ጊዜ በተደረጉ ጥናቶች ከሚከሰቱ ካንሰር አይነቶች ውስጥ 33% የሚሆኑት ታካሚዎች የጡት ካንሰር ታካሚዎች ናቸው። የጡት ካንሰር በጡት ክፍሎች ላይ የሚከሰት የካንሰር አይነት ነው። ዘር፣ እድሜ፣ ጡት አለማጥባትና ዘግይቶ መውለድ ለጡት ካንሰር መንስኤ ከሆኑት ውስጥ ይጠቀሳሉ። እድሜ እየጨመረ በሚሄድበት ጊዜ ለጡት ካንሰር የመጋለጥ እድል እየጨመረ ይሄዳል። ሌላው ጡት አለማጥባት፣ ልጅ ከተወለደ በኋላ እስከ 2 ዓመት ማጥባት የተለመደ ነው። ነገር ግን ጡት አለማጥባት እንዲሁ ለጡት ካንሰር ያጋለጣል፣ አጋላጭ ሁኔታ ነው። ሌላው የመጀመሪያ ልጅ የተወለደበት የእድሜ መጠን ራሱ ብዙ ጥናቶች እንደሚያሳዩት ሌት የወለደችዋ ትሆናለች ማለት ነው። ቀላል የሆኑ የሚታዩ ምልክቶች ናቸው። የጡት ቆዳ መለወጥ፣ እብጠት፣ እዚህ ብትብቻ ውስጥ እብጠት መኖር፣ የጡት ጫፍ ወደ ውስጥ መግባት ወይም ደግሞ ፈሳሽ መኖር፣ ቁስለት፣ እነዚህ ናቸው። በዓለም ላይ በየዓመቱ በጡት ካንሰር ከሚያዙ 500,000 ሴቶች ውስጥ ግማሽ ያሉ እንደሚሞቱ መረጃዎች ያሳያሉ። ከዚህ ውስጥ ደግሞ 60% የሚሆነው በማደግ ላይ ባሉ ሀገራት የሚከሰት ነው። እንደ ኢትዮጵያ ባሉ ሀገራት ያለው የማህበረሰብ ግንዛቤ ዝቅተኛ በመሆኑ ታማሚዎች ወደ ሕክምና ተቋም የሚያመሩት ካንሰሩ ወደ ከፋ ደረጃ በሚደርስበት ወቅት ነው። ይህ በሀገራቱ ለሚከሰተው ሞት ዋነኛ ምክንያት ነው። ይህ ከመሆኑ አስቀድሞ ታዲያ ሴቶች ራሳቸውን በመፈተሽ ብሎም ወደ ሕክምና ተቋም በማምራት ቅድመ ምርመራን ሊያደርጉ ይገባል። ልብስ ሲቀየር፣ ገላቸውን ሲታጠቡ፣ ሲተኙ ራሳቸውን ጡታቸውን መመርመር ይኖርባቸዋል። በመስተዋት ቆመው ሁለቱ ጡታቸውን ማየት፣ ማስተያየት፣ ቆዳቸውን ማየት፣ ሁሉንም ነገር መመርመር ይኖርባቸዋል። በአመት ደግሞ ከቻሉ አንድ ጊዜ ሐኪም ጋር ሄደው መመርመር ይኖርባቸዋል። እስከ 39 ዓመት ባለው እድሜ ማለት ነው። 45 ዓመት ላይ በሚደርሱበት ጊዜ የመጀመሪያውን ማሞግራፊ ወይም ደግሞ የጡት ራጅ የምንለውን ምርመራ ማድረግ ይኖርባቸዋል። ከዛ በኋላ በየአመቱ ሐኪም ጋር እየሄዱ መታየት ይኖርባቸዋል። ገና ህመሙ በጅምር ሳለ ወደ ህክምና ተቋም ባመራ አሁን ላለውበት የከፋ ደረጃ አልደርስም ነበር ያለችው ባዩሽ፣ ሴቶች የህመሙ ምልክቶችን ሲያስተውሉ ወደ ጤና ተቋም መሄድ እንዳለባቸው ታነሳለች። እንደኔ ሳይብስባቸው ወደ ህክምና እንዲሄዱ እህቶች፣ እናቶች፣ በቃ ከባድ ነው። ህመሙ ስቃይ ነው። 24 ሰዓት ስቃይ ነው የምሰቃየው። በጎን የተገላበጭ ተኝቼ አላቅም። አጥንቴ ሁሉ ነው የሚቆረጣጥመኝ። በላይ በቃ ከባድ ነው፣ በሽታው ነው። የጡት ካንሰር 4 ደረጃዎች ያሉት ሲሆን አንዲት ሴት ደረጃ 1 ወይም 2 የካንሰር ህመም ደረጃ ላይ ከሆነች የካንሰሩ መጠን በጡቱ ላይ ብቻ ስለሚወሰን የቀዶ ህክምናና የኬሞቴራፒ ተሰርቶላት መዳን ትችላለች። ደረጃ 3 በሚሆንበት ጊዜ ደግሞ ወደ አካባቢው ወደ ለምሳሌ ወደ ብትብቻ አካባቢ የተዛመተ አይነት ካንሰር ሆኖ የሆነ ማለት ነው። እንደዚህ አይነት በሚሆንበት ጊዜ ብዙ ጊዜ ለኦፕሬሽን አመቺ አይሆኑም። ሶ ኬሞቴራፒ ወይም ደግሞ የካንሰር ህክምና መድኃኒት ቅድሚያ ሰጥቶ ከዛ በኋላ ሰርጀሪ ይሰራላቸዋል። ከዛ ኬሞ እንቀጥላለን። ኬሞቴራፒ የሚዋጥ መድኃኒት አለ፣ ጨረር አለ። እነዚህ ናቸው። አንድ ታካሚ ግን ደረጃ 4 ወይም የመጨረሻው ደረጃ ሌላ ቦታ ተሰራይቶ በሽታው ከመጣች ለምሳሌ ሳምባ ላይ፣ አጥንት ላይ፣ ጉበት ላይ እንደዚህ ከመጣ ህመሙን የማዳን ስራ አይደለም የምንሰራው፣ እድሜን ለማራዘም ምልክትን ለማስታገስ የሆነ ህክምና ነው የምንሰጠው። የጡት ካንሰር ህክምና ማዕከላት በኢትዮጵያ ጥቂት ቦታዎች መሆናቸው ካለው የታካሚ ብዛት ጋር አይመጣጠኑም። ይህም በህክምና አሰጣጡ ላይ እንቅፋት እንደሚሆን ተነስቷል። በተለይ የጨረር ህክምናው በጥቁር አንበሳ ስፔሻላይዝድ ሆስፒታል ብቻ መሆኑ በሆስፒታሉ ላይ ጫና ከመፍጠሩ ባለፈ ታካሚዎች በቶሎ ህክምናን እንዳያገኙ ተግዳሮት ሆኖባቸዋል። ለጨረር ወደ ጥቁር አንበሳ ነው ስቲል ሪፈር የምናደርገው። ጥቁር አንበሳ እንግዲህ በብቸኝነት የኢትዮጵያ ሙሉን
ሪፈራል ለጨረር የሚያስፈልገውን ህክምና እሱ ነው በርደምን ተሸክመው ያሉት። ጫናው እነሱ ላይ ነው ያለው። ወደ ጥቁር አንበሳ ላኩኝ። ጥቁር አንበሳ መጥቼም ያው ቀጠሮ ነው፣ ምንም አልተደረገልኝ። ህክምና እስካሁን አላገኘሁም። ምርመራ ላይ ነው ገና።